አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም የቻናል ተከታታዮች እንደምን አላችሁ? ዛሬ ደግሞ ሊያሾ ጂጂኪያን እየተቸቻት ነው፣ ሀይማን እያደነቀች ነው። አሁን ቪዲዮን ከራሷ አንደበት እንሰማለን። ኳታርም እያለች ኩዌትም እያለች ቤቷ በጣም ያምራል። ባይዘው ያቢባ ዱባይ ስትገባ ሙሉ የቤት እቃ ፈርኒቸር አስገብታን የገባችው የሰሃኗ እንኳን ሳይቀር የሀገሯን ካልቸር የሚያመልክት ሳህኖችን ያስገባችው፣ መጋረጃዋ ሳይቀር ውስኪ መደርደሪዋ ሳይቀር። አየሽ፣ ሀብታም ስትሆኚ ወይም ገንዘብ ትርፍ ሲኖርሽ ምን ላይ ኢንቨስት እንደምታደርጊ አንቺ ልክ እንዳለው የለሽም። አታርኪ፣ እመቤቴን የለሽም። ቢኖርሽ ይሄ ላስኪት ያነጠፍሽው ቤትሽን ታስተካኪ ነበር። ቢኖርሽ ቤትሽን አሁን እኮ እድሜ ለእኔ በየ ሊያሾ ኢትዮጵያ ገብታ እንደዚህ የኖረች ተብሎ ሲያወሩብሽ ውስጥሽ ተነካና ይህንን ገለፈፍ ጀለፈፍ ወንድ አስገብተሽ ቤት ስራ ብለሽ ቤት ማስቆርቆር ጀመርሽ እንጂ እኮ አንቺ በህይወትሽ እኮ ቤትሽን አድሰሽ ኩሽናሽን አጥብተሽ የምታውቂ ሴት እኮ አይደለሽም። ኩሽናሽን አጥብተሽ የምታውቂ ሴት አይደለሽም። ከላይ ከላይ ሜካፕሽን ተቀብተሽ ነው የምትመጪው። ቅርናታም የቀረናሽ በቁሞሽ ሞትሽ ደግሞ ሴት ነሽ እንዴ? እድሜ ለእኔ በይ። እቤት አሳየሁሽ። እኔ ከኢትዮጵያ እኔ አሳየሁሽ። እኔንስ ተይኝ፣ እኔን ተይኝ፣ ችግር የለውም። ሀቢባ ውጭ ሀገር ኑራ፣ እኔ ሀቢባ አይደለም እኔ ቱርክ ላይ የማውቃት ሴት አለች። ቤቷ በጣም የሚያምር በጣም የሚያምር። እኔ ቱርክ ላይ ያለው ቤቴ ይበልጥሻል ከአንቺ ቤት። እመቤቴ ነው የእኔ ቤት፣ የእኔ ቱርክ ላይ ተከራይቸው የምኖረው ቤት ይበልጥሻል። ዳይኒንግ ሩም ለብቻው ነው የእኔ ቤት ቱርክ ላይ ያለው። ያው የሚያውቅ የሚያውቅ ያውቀዋል። ሶፋ ቱርክ ላይ ሁለት አይነት ሶፋ ነው የእኔ ቤት ውስጥ ያለው። የኔ መኝታ ቤት ስቲል በሩ ተቆልፎ ነው የመጣሁት። ስቲል መገባበት እኔ የምተኛበት ሩሜ ማለት ነው። አልጋዬ 2 ሜትር ነው ስቲል ማለት ነው። የኔ ሩም ቱርክ ላይ ያለው ቤቴ እንደዚህ በኩራት ነው ባይዘው የማውረው። አንቺ ጀርመን ሀገር ላይ እኔ ቱርክ ላይ 3 ዓመት ነው የኖርኩት። 4 ዓመት አልኖርኩም። አሁን ነው 4ኛ ዓመቴ። 4 ዓመት አልኖርኩም። 3 ዓመት ነው ቱርክ ላይ የኖርኩት። አንቺ 20 ዓመት ኑረሽ አግብተሽ የኖርሽበት ቤትን እንኳን አስተካክ አድሰሽ የኖርሽ ሶፋና አልጋ ስገዛ አዝዤ አሰርቼ ነው ያስገባሁት። አይሽ ልዩነታችን ይህን ያለው ልዩነታችን። እኔ ሳሎኔ ላይ ቁጭ ብዬ ቱርክ ሀገር ላይ አሁን የሄድኩ ጊዜ እንኳን ቪዲዮ ሰርቻለሁ። አንቺ ከኩሽና ወጥተሽ አጣቂ ስቲል ማለት ነው ስቲል። እኔ መኝታ ቤቴ ላይ አልጋ ላይ ሆኜ ቱርክ ሀገር ቪዲዮ ሰራ ነበር አለ። ዩቱብ ላይ ገብታችሁ ቼክ አድርጉ። አሁን ቱርክ የሄድኩ ጊዜ ሳሎን ላይ ቁጭ ብዬ ቪዲዮ ሰርቻለሁ። ቱርክ ላይ ኩሽና ውስጥ ቪዲዮ አለኝ። አንቺ ምን አለሽ? ምን አለሽ? ወሬ ምን አለሽ? እከካም እከኪ መተሽ እኔን እዚህ ገብ ብጣሻም ቆሮቆንዳ ቆዳ አሮጊት የምን አባሽ ብር ነው ያለሽ? የለም ብር ቢኖርሽማ ከዩቱብ ቲክቶክ ጌባንዳ ማንኒ እኔ አይስቤር ነው ያገር ይብስ እንዴት ሽም እንደሚዘይ እመቤቴን። እኔ እኮ እርዳታ እንኳን ከነመማር ጋር ገብቼ ጋይስ መጠየቅ እኮ እንዴት ላበላብ ምልስትሽ አለው። እንዴት ኩሼም እንደያዘኝ ምክንያቱም እኔ ባለፈው እዚህ